ታርክ ለምታት የማይፈልግ ከዛ የሚፈላሰፍ ደግሞ አዳመች ያገባው ቬሎ የለበሰው ምን አመክንየት የሚሰጥ በቃ አለኝ ሪዝን ስፒሪት ፕሬዝ ጋድ ስለዚህ መንፈስ ታላም እንደዚህ አይነት ምኞት ስላላቸው ከመጣ በትክክል ይስተናገዳል አሜን ይታል ፌክ ብር እንዳለ ፌክ ሰው አለ ፎርጅድ ማሽን እንዳለ ልክ ተመሳሳይ እቃዎች እንዳለ ኦሪጅናል እቃዎች ማለት አሜን ምንም ነገር ስትገዙ ኦሪጅናል ነው ወይስ ፌክ ነው ታላችሁ ባላችሁ ነው ፌክ መሆኑ አለመሆኑ ደግሞ መኪና የምትገዙ ከሆነ የመኪና ባለሙያ መሆን የለባችሁ ልክ እግዚአብሔር ይባርካችሁ የመኪና ባለሙያ ሆኑ ወንድሞች አሉ ወንቶችም አሉ ፎርጅድን ምን ታደርጋለሽ ታስፈትሻው ሞተሩ ይሰራል ፋሻ ተፈቷል ፋሻ ይፈልጋሉ ቴንክ ዩ አንተ ምታየው ጎማ ምናምን ጎማ 10 ሺህ 20 ሺህ ነው ፋሻ ይፈትሻል አለ ኤቭሪቲንግ ስለዚህ ወንድሞች ይባረካችሁ እግዚአብሔር በጮኝ የተባረካችሁ ፋሻቸውን እንል አሜን እናንተ አታውቁት ይችላልላችሁ ግን ከኛ ጋር ይገናኝ ቁጭ በሉን ያው አሜን እስቲ ፓስተር እጭ ቸርች መካኒክ ነች አሜን መንፈሳዊ መካኒክ ነች ፈታ ምናምን በተለይ ትልልቅ መኪና ሲሆን ይፈታል መሰለ ተፈቶ ለመሸጥ ሲታሰብ ይፈታ ትዳር ለዘረጅም ጊዜ አይደለም የሚኖረው በምድር እስካለን ነው ከዚህ በፊት ነግሬያቸዋለሁ አንድ ልጅ ድንጋይ ነው እግዚአብሔር ልጅ ነው ሰማሪ ቸርች ላይ አንድ ልጅ አየና በወጣ እግዚአብሔር ሰው ሲያይ ከዚች ልጅ ጋር ገና ወራሉን አትም ቸርች ነው ቸርች ጠራውና ይች ልጅ ይጸለይላት አሜን በእሷን ከማግባት በፊት ጸሎት ይደረግ ትበርታ አሜን መንፈሳዊ ሕይወቷን እናሳድግ አትቸኩል ማንም አይወስድብህም አንተ ለጋዜጣ አይደለህም አሜን አልፍብህም እግዚአብሔር ይመስገን ወላድ በድማት ትሄድ ነው የሚባል የሚወሉን ስላልጠፉ እግዚአብሔር ይባረክ ስለዚህ ምንም የሚያስቸኩል ነገር የለም ተረጋጋና እንጸልይላት ከዛ ታገባለህ ኦልሬዲ እኔ አግብቻለሁ አለ ፓስተሩ አግብተዋል ለእኔ ፈልጌት እሱ ምን እምቢ አለና ሌላ ቸርች ሄደ ይገርምሃል መንጋቸው ጥንቃቄ የሌላቸው ፓስተሮች ይሆናል ጸጋ ስለነበረው ልጁ ደግሞ ያኛው ሰው ተቀበለ እኔ በቃ ትዘምራለህ እዚህ ቸርች ምናምን አለውና ታገባለህ በቃ በሚገርም ፕሮግራሙ ተያዘ ያኛው ግን እውነተኛ መንፈሳዊ አባቱ ወላጁ በመንፈስ የወለደው ቀጠረው ጾምጸሎት ይዞ ፓስተሩ ቀጠረ ይዛሃት ናስልም እንዳያያ ቸርቹ ስለነበረ ተመልሶ ሄደ ልጅቷ ልጅ አሜን ቢሮ ገቡ የሚፈቅድ ምናምን መስሏቸዋል በቃ ምንም ችግር የለም እንግዲህ እንጸልያለን አሁን እግዚአብሔር መልካም ያደርጋል ብሎ በጌታ ኢየሱስ በዚህ ሰዓት አጥማጅ መንፈስ አሁን ተሰበረ እግዚአብሔር ሆይ በእነን ብላቴና ላይ አጥምድ የመጣ የርኩስ መንፈስ ያቺ ቀይ ልጅ እዛው ቆመች ስፒሪቱ እዛው ዶብ አለ ልቀቅ በጌታ በኢየሱስ ስም ለምንድን ነው የመጣው ሲባል እሱን ላጥምድ ለሱ እኔ ለሱ ሳኦል ዳዊት እንደተቀባ ስላየ ኦሬዲ በትዳር ከተያዘ ነገር አለቀ ስላለ ልጁን ሊድርለት ፈለገ ከወለድ ሳትሆን ታላቋል ታላቋል ለሌላ አጋባና እንዲሞት እንዲያውም ሸለፈት እንዲያመጣ ወደፍ በኢየሱስ ገዳይ ስፒሪት ከኔ ጋር በጌታ ልጆቻችንን ያጠመደ በጌታ በኢየሱስ የተቀባ ማይወድ ስፒሪት በጌታ ሙበት የጀመራቸው ሳሙኤል የቀባቸው ጎልያድን የሚዘምሩ ለድብላም በሳ የማይመለሱ እግዚአብሔር በቅባት በቸርች ያስነሳቸው ከልጅነታቸው ጀምሮ የጌታ እጅ ያለባቸው አጥማጅሮ ቅባት አይቶ የመጣ እልፍ ገዳዮችን ሊገድል የመጣ ስፒሪት አሁን ተነሳንበት። ወንድ ልጆቻችንን በኢየሱስም አታገኛቸው። ባለትዳሮችን አጥማጅ ቅባት እንዳለባቸው አይተም አሽትተ የመጣ ስፒሪት ምዕራፍ 18 አንደኛ ሳሙኤል እንደዚህ ነው።
Praise God. በኢየሱስ ስም እውነቴን ነው ላጥዋለሁ እንደዚህ ለኛ ለእግዚአብሔር ሰንሰለቱ አሁን ተበጠሰ። አሜን። አው ወደደ ወደደ በጌታ በኢየሱስ። አሜን። ወናችሁ ላለው ሰው አንተ የለት ጋዜጣ አይደለህም በሉት። የሕያው እግዚአብሔር ማደሪያ ነበርት። አትታገፈሉ ምንም የሚያስቸኩል ነገር የለበት። ነገር ሁሉ እግዚአብሔር በጊዜው ማለት እንደዚህ እውነት ሁለት አልተነጋገረ በኢየሱስ ስም የሰይጣን አማጭ አንሆን። አሜን።
እግዚአብሔር አባታችንም የሰይጣን አማች አናደርገው ምክንያቱም አንቺ እግዚአብሔር ልጅ እንደዚህ የሰይጣን ልጅ ምን ሊሆን ነው እግዚአብሔር አማች ለሰይጣን አማች እሚገርሙ ታሪኩን ተከትላችሁ ትይዩ መልኮ ሪል እንደተባለችው ነው እሱ እሱ ያመልካል እሱ አስቀበለ እሱ ለእግዚአብሔር ድፍ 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 ይላል እሱ አለና ነገር አይገርም ወጥመድ እንድትሆን በተለይ በጣም እንደ ሪከርድ የምትቆጥሩቶች ልና እኔ እኮ ሰባት ወንድ ጠይቆኝ ሰባቱ ስድስቱ አጥማጆች ናቸው እውነተኛው ስንት ነው ምክንያቱም ሴት ልጅ እግዚአብሔር ወንድ አርጎ ሰጥቷታል ወንዶች ሾጣቶች አር እንዲወጣ ዝም ብለን ከላይ ጀምሮ ሾጣት ነው ሴት ልጅ እንግዲህ እግዚአብሔር ሲሰራ ግብቱ ግብቱ ውበት አርጎ እንዲያው የሆነ ነገር አስመስሏቸው አሜን በር ወንድሜ እነዚህ ነው ሰውም ጸሎት ይዘ እየጸለክ ያለ እኔ ወይት ምንገር ብዬ ነው ስንት ንብረት ያፈራው ምን ያልከው ቀንድ ጋራ ስትጋባ የጋራ ይሆናል ለእናት የሰሰትከው ከማካ ምክንያቱም እግዚአብሔር የሚፈጥረዋል ውስጥ ፍላጎት ፈጥሯል አሜን ግን የህይወት ማን ይፈልገዋል? ሰይጣንም ጭምር ይፈልጋል። ሰይጣን ደግሞ በጋብቻ ከተሳካለ በኑሮ እንደሚሳካል ያለ በህይወት በቅባት እንደሚሳካል ያለ ከተቀባ እንደምታድግ ያለ ስለዚህ ምንም ያመጣ ወጥ ምንም ያመጣ ማለት የዝናብ ቦት ለብሳችሁ የምትሰሙ ካላችሁ አሁን በኢየሱስ ስም የዝናብ ቦቱን አወጣሁ አሜን ከናንተ የሚወለደው ቅዱስ እግዚአብሔር ልጅ ይባላል አሜን እንጂ ከናንተ የሚወለድ ሊፍሊ ማጥቶል ማሜ የማይረባ ጄኔሬሽን ለዚህ ትውልድ አታመጡ አያላን ከናንተ ይወለዳሉ የጻድቃን ልጆች አያላን ናቸው ብሎ ይናገ ኦ ጎልያድ ከሊፍሊ ሞች አንዱ ታቃላችሁ አይደል ጎልያድ ከሊፍሊ ማን ኤክስትራኦርዲነሪ ናቸው ቁመቱ ጋሻው ምኑ ሌላኛው ሰይጣን ቶሎ ብሎ አታክ ማድረግ የሚፈልገው ሴቶቹ ስለሚፈልግ ነው ቶሎ ስስ ነገር ስለሚያይ በዛ በኩል ይመጣል ስለዚህ ማሸነፍ የሚችል እግዚአብሔር ጸጋ ያብዛልን አሜን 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 ሌላኛው ነገር አስቸጋሪ እየሆነ የሚሄደው ማቅለል መንፈስ ሰይጣን ስለሚሰጥ ነው ሁሉ ማቅለል አስጢናዊ መንፈስ በሰዎች ውስጥ ስለሚመጣ አስጢና ጥላ ያለመፈለግ ስፒሪት አስጢን የምትባለው አስቴር መጽሐፍ ላይ ሲጀመር ንጉሱ ለባላት ጊዜ ምን አለች ነው እምቢ አልመጣም አለች እምቢ አልመጣም ንጉሱ ጥላዋ ነበር ከለላ አስቴር ምዕራፍ 2 ቁጥር 20 ማጥናት ማለት ይችላልላችሁ እንድናገር ፍቃድ ነው ልባችሁ ሰበታ ነው አንደር ኦቶሪቲ መሆን ስለማንፈልግ ሁሉ ጊዜ በላይ መሆን ስለምንፈልግ ከስልጣን ስር ከቸርች ስር ከቤተሰብ ስር ከአባት ከእናት ከባል ስር መሆን ስለማይፈለግ አመፀኛ ስፒሪት ዴቨሎፕ ያደርጋል። አንደር መሆን አይፈለግም። አስቲን ያለችው አንድ ነገር ነው። ማንም ሰው አይገዛም። ነሽ ባል አልመጣም። የራሴን ፍላጎት አሟላለሁ። ታሪኳ ተበላሽ። ደስን ነገር ግን አስቴር ተፈጠረች። አስቴር ግን በሚገርም ሁኔታ የወዳጅ አባቷ ነው የሚያሳደግ አባቷ ትዛዝ ተሰማ ነበር she was always with her ሰይጣን በዚህ ሰዓት ያሉ እህቶችን እየጨረሰ ያለው they don't want to be in the church they don't want to be under the authority of the pastor in the church ማግባት ስለፈለጉ ብቻ የትም ይለው ያገባል መርደኪዮስ ግን እንደዚህ አላት ዘርሽን እንኳን እንዳትናገር ያለ አልተናገረችው
because under مهون لمدالج يتقب تعليش كده يمس بيت الجامج ستقب عقل يلقراتي وانت مو يسمي under مهون عمفلك تزازين ديوت عقل عمفلك يكزيابير سوكش عماخارين دينورا ودي هو نومز أفكر أندر أندر كان أم فلدي ولا من يبنى يمون كذي تنسى يالله نجار أستاوك أستاوك إنك أشجع جار أبرز سرا ترى لا أشجع مقام أشجع بلغة توس وش جار أبرن إن نجار ترى دانا أيوة بات أم سبعة ميسا ماسو إذا أفكر بس نجار يا أستين من جار شال نجار خلي برد جبت يكبر سفرا وردج بمتقى ولكن لدينا مستقبل مستقبل بين المجموعه ولكن مستقبل المجموعه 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 Please do not come out from your cover. شاشاتنا وجدت من سوق مقبات وفيت جونا كميا سوق وفيت مريوش مقرا امي امك اتبدل سوما سلمي متو عروش اليوم سلمي شو كبر مون كارتش كبر مون كارتش على عوري يوم متعجبات سيد ريل بمنفس كبسنا بجزاير كبرى على شمونا متعجب يوان بجزاير كبرنا بجزاير منفس على شمونا مرة بعد تلا خليل أسوق على سطون دس مايلات سيد معجبات أنت يكبر كستيج وردت المتفلك أنت يتنسى ستيج يانت سكيت إلى الماتل أنت جزاير أتقولش بمنفس كبسنا كاتاي እግዚአብሔር ክብር ባንተ ላይ ወይ ባንቺ ላይ ወይ በሥራ ወይ በኑሮ ከተካሳ ካለ እግርን ለመጥረፍ የሚሞክር ሰው ማግባት ዳስ ፍሎት ራት እግዚአብሔር ተው ሲለን ተው ምንተው በጸጋ ይብዛል ቤተ ክርስቲያን ተነስቶ የሆነ ሰው ተው የሚለን ሰው ከሌለ መስጠር ከሰማይ አልተወለዱ ከሌላ የተወለዱ የሆኑ ብዙዎች አሉ የማይገባ ላይፍ ያላቸው አሁንም በዝሙት የተቃጠሉ አጋንንት የሰፈረባቸው የሰው ዘር ያለው ስፒሪቹዋል ሃይብሪድ በመናፍስት የተወጠሩ ሴክሹዋል ፍላጎታቸው ኒዳቸው ራሱ ባዮሎጂካል ያለው አጋንንት የሰፈረበት ሰው ማለት ነው። ቁጣቸው ንዴታቸው ልትቋቋሙት ማትችሉት የገንዘብ ማጥፋታቸው ልትቋቋሙት ማትችሉት ልጃችሁ ቢታመም አጋንንት ጋር ሊወስዱ የሚችሉ እግዚአብሔር በሴቶች መካከል የተባረከች የተባለችው ማርያም ይስታት አሜን። አንሰማችሁ ይሆን ደግሞ አለ በሴቶች መካከል አንቺ ምን ያሽልሽ ሌላው ሴት ትክክል አለ አንቺ ጋር ነው ምን ይወላብሻላት ጸጋ ይወላብሽ እግዚአብሔር ያ ጸጋ ይወላብሽ የተባለውን ወደ አንቺ ወደ አንተ ያምጣላት አሜን። የቤተሰብ ሳምን ወር ነው ወደምስ Praise God! Amen. ሴቶቻችን ምትሆኑ እዚህ ያላችሁ ምትሰሙ በሙሉ ሜሪ ለመሆን እግዚአብሔር ጸጋ ያብዛላችሁ። አሜን። ማርያም ከሴቶች መካከል ምን አይነት ነች የተባለች? አውሬዎቹ እና አስቴ ቢኖሩ ማርያሞችም ስላልጠፉ እግዚአብሔር የተባረከ። አሜን። ሰይጣን በኢየሱስም ከኛ ልጅ አለ። አሜን። ይህን ከኛ ይወለድ በኢየሱስ ስም እኛ ለእግዚአብሔር ነው የምንወልድለት። ከማይገባ ሰው ጋር ኮኔክትድ አንሆን። ቢ አንደር ሰምበሌ ቢ አንደር ስታገባ የሚመርቅ ቤተሰብ ይኑር። አስተዋል ከቤተሰብ ጋር ተነጋገር አባት ይኑር። እግዚአብሔር ነው ልጅ።
አንደሮ ቶቢቲ መሆን ማልችል ሴቶችን አጣጣ ንጉሱን ብትሆነ ዳይላ የምትወጣብ ክብር ማያድላት አጣጣ ደሞ ነያት ውበቷን ምንም ብቻ አትመልከት አፍንጫዋን አይኗን ሼፓን ፌስቡክ ላይ ተነሳችሁን ፎቶ ብቻ አትመልከት ፌስቡክ ላይ ብቻ ሳይሆን ፌስ ቱ ፌስ ታይ ወጥልና በሜካፕ የተወጠረ በውሸት አርቲፊሻል ኮምፒውተራይዝድ በሆነ መንገድ ራሱን አስተካክሎ የቀረበ በፑሻፕ ሁሉ ነው የቀረቀረ እድሜ ሁሉ የማቱሳላ ኩያ የሆነ ውጭ ሀገር ስለሚኖር ብቻ አይገባም አሜን ማንን እንደፈታ ማንን እንዳአታቅ ተመታ አውሬዋ ተመታ ተሰበረ በኢየሱስም ተሰበረ ይህ ቤት የንጹህ ትዳር ቤት ይሆን ናም ንጹህ አንቺ የለት ጋዜጣ ቢን ሰብጀክሽ አባትሽ ባርክሽ ከማ አባትሽ በፊት አሜን አሜን እናትሽ ትባርክሽ አሜን ፓስተር የምትናገረው እኮ ያውን ዘመን ካልቸር አይደለም እኔ የምነግራችሁ ደግሞ ስፒሪቹዋል ካልቸር አሜን እግዚአብሔር መምሰል ለአሁንም ድል የሚመጣበት ሴት ያርጋችሁ አሜን እግዚአብሔር የሚያሸንፍበት ወንድ ያርጋችሁ አሜን በጋብቻችሁ እግዚአብሔር በረከት ይስጣችሁ አሜን እግዚአብሔር ጸጋ በኢየሱስ ስም በገባችሁ በቦታችሁ ይጠብቃችሁ አሜን በተለይ ያላገባችሁ ትሄዱና የሆነ ነገር አለሽ ብለን ምን ገምት ይችላል እንዳይነገራችሁ ቁጭ ብለሽ ስሙ ከዛ እናመጥራውና አንየው ምን ችግር የለም እኮ 100 ኪሎ ጤፍ ስትገዙ ስንት ቦታ እንደምትወጉት እግዚአብሔር ያውቃል አንዴ በረንዳ የገባከው ምን ነበር የሚባለው ጆንያ ተመልሶ አይሰራ ሲወጋ ሲወጋ ለአንድ ሺህ ብር ነው ተወጋጅ ምን አንድ አጠገብ የመጣው ተገብቷቸው አሜን ቢታይ ተሰርሶ ከስር ማን ነው ከላይ ማን ከመሃል ማን ነው ከፓስተሮች ጋር ማኛ ነው ዘንበኛ ነው አይ ግን ነው ትክክለኛ ነው ከታየው ባለ ትንሽ ወራሽ ሳጥ ነው ትክክለኛ ነው በቃ እንት ገበያ ሰጣ ገልምታው የቼት ነው ከሰልስ እንደዛለሱ ይሄ ተቆም ነው ግን ሲገዛ አውቆ ስለሚያጨርቡ ላይ ኮረቱን ጭነው እሱ በታመታ ፈርጋ ፋሽዋ አድሙ ያዩ ያገባን ተከላክለናል ግን ከመሰረት መጀመር የለበትም እንደዚህ አይነት አባቶች በቸርች ስለሰጣችሁ እግዚአብሔር ይመስገን ነው ብዙዎች እዚህ ያሉ ሰዎች አሁን ባላቸው ባልቀኝ ተጠቅሙ ለምንድን ነው እንግዲህ ተምሬ ቢሆን አልፎልሽም ነበር ብትጣሉንም ዛሬ ተጣሉ አንዳንዴ መጣላትም ጥሩ ትክክል ልትሆን ሆነ ያላገባችሁ ሴቶች ወንዶች እዚህ ያላችሁ እኔ አምሮኛል ሰው መዳር ግን ከዳር ለጋብቻ ቅዱስ ጋብቻ ምክንያቱም ዕብራውያን ምዕራፍ 13 ላይ ሲናገር መኝታው ኢየሱስ ያላችሁ እግዚአብሔር ልጆች ዳር በእኔ ሆኖ እግዚአብሔር ይናገራችኋል እግዚአብሔር እንዲህ ነው የሚላችሁ ወዳችኋል አሜን የሚያስፈልጋችሁን በክብር ሞላባችኋል አሜን ተለቃቄ ግን እንጠብቃለን ማስተዋል እንሰማለን ማንንም ሳይንቀሳቀስ እንሰማለን ደሞ ፓስተር ስራት ላይ ነኝ ያለሁት ማን ኮሙኒኬሽን ውስጥ እየገባሁ ከማላውቀው ሰው ጋር እየተጠመርኩ ማይገባ ኮሙኒኬሽን ውስጥ ነኝ ያለሁት ትዳር ውስጥ ነኝ ግን ክፉ ነገር ውስጥ ነኝ ያለሁት ቸርች ና ብለው እንዴ ብሎና ወጥመን ውስጥ ገብቼ እንዳለ ፓስተር መውጣት ፈልጋለሁ ያገባን ሰዎች በነጻነት ያለን ሰዎች እግዚአብሔር ይረዳን ሰዎች እግዚአብሔርን እናመስግን ትላንት በነበረን አብሮ ሰባተኛ ፕሮግራም ላይ አንድ ልጅ ምን አለ ዛሬ ሲመሰክር እኔ ከሌላ ነው የመጣሁት ይሄ ቤት አለ ዋይት ሃውስ ሆኖብኛል አለ
لهم سوقهم إخزابير منفاس إياه الثاني يعني يوم نسأل باستر يا سوقون اللي إياه لهم سؤال اللي براسي يتنا عقر بارد من دموتش هذا قبات في الله جوني عزاته سوقش چرچ كتبتل تمرت إياه تماراتشو إياه تسلياتشو إياه دمع دسي لنا لمن هيا عمد هاتشو عمي ما قبول لن بقى سرا قال لها تشو زيان عقب ودسنو ميدن اللي بلنا لنانت لأن الزعامة إيمان وطن رأي فرق إيمان بوط مدن ديهم الزعامة فرق من فس كدوس الجبار قال لنا مسابقنا هذا سلسة تانك زي تبارك جو تشاتشن كفر نارك ما تسألني كفو قلن جنة كالي اللو كالي اللو للا نفلق أتا قمشي متى أتا قمي متى أصبح الزعامة المهم جابر بن مران شيلا كمهم ما بكم دار أتماج من فسي السبر أتماج من فسي السبر كفوم يوم يحساس من فسي السبر هي وطن بيات فايان بيس سمي بيس بارد كاروج ناتوج من فسي عباتوج بمر كان سألك زيب باي بكاكل وايت أوسي يوم اللي تعمل سؤال يجيغان كيان سبين حافظ يبيت ببركة يمونا السرات يبتعدس يبزوج السرات زاري يبتعدس تلاتي أدرقوا بإيسو سمكو كان في هون البتع بقى كزي بيس كتجمرة كزي ولا من النادر رومانتيك لايف مراتشو النزير تغامو تورو ومان من أقمو جالن النور يقباتوا ليه لو مسارتو بجو تشاتشل اللي أتعمل ساول يلاقوا بإيسو سمكو بتسر በጣም ትልቅ ሪቫይቫል ይኖራል እዚህ ቸርች ያላገቡ ሰዎቻችን ማግባት ይጀምራሉ ያላገቡ ወጣቶቻችን ማግባት ይጀምራሉ እግዚአብሔር ይችላል